በጉራጌዞን በእንደጋኝ ወረዳ ሴቶች በልማት ቡድን ተደራጅተው እንቅስቃሴ ከመጀመራቸው በፊት በአመዛኙ በሚባል ደረጃ ኑሯቸው ከጠባቂነት ጋር የተቆራኘ ነበር። በብቻ ቀበሌ በ29 አባላት በሁለት ብር ወርሃዊ መዋጮ ቁጠባ በ20ሺ ብር ካፒታል ስራ የጀመረው አዶዳሽ የልማት ቡድን በመርሻ 54 ሄክታር መሬት በስንዴና በገብስ በመሸፈን ውጤታማ ስራ አከናውኗል። የማህበሩ ካፒታል አሁን ላይ ከ4 ሚሊዮን በላይ ሲሆን ከኢኮኖሚ ባሻገር አባላቱ በሁለንተናዊ ዘርፍ ተጠቃሚ እንዲሆኑ የልማት ቡድኑ እንዳገዛቸው የማህበሩ አባላት ተናግረዋል። በትምህርቱም ያው እንደ ትምህርት ልጆቻችን በአግባቡ እያስተማር፣ ጤናውም በጤና በኩል በደንብ እየተከታተል፣ ብሩ ከሚቀመጥ 9 ክፍል ቤት ይዘን እያከራየን ነው። 150ሺ ብር ነው የምናገኘው በወር። ልጆች አሳድጌ በቤት ላይ ቤት አሁን ድንቁላ ብንሄድ እንጀኔ ብንሄድ በዚህ የልማት ቡድን እየሰራንበት ቤት እንኳን ምናክራጅ እኔ የራስ ቤት አለኝ። በእንደጋኝ ወረዳ ከ8ሺ በላይ ሴቶች በልማት ቡድን ተደራጅተው በተለያዩ የስራ መስኮች በመሰማራት ኑሯቸው እንዲያሻሽሉ ምቹ ሁኔታ መፈጠሩና በዚህም የሴቶች የኢኮኖሚ አቅም እያደገ መሆኑን የወረዳው ሴቶችና ህጻናት ጽህፈት ቤት ኃላፊ ገልጿል። ራሳቸው አልፎ መርዳት ጀምረዋል። ለባሎቻቸው አጋዥ ናቸው። ልጆቻቸው ከትምህርት አይደናቀፉ ያስቀጥላሉ፣ እስከ ዩኒቨርሲቲ ድረስ ኢኮኖሚውም ላይ ለገበያ ያቀርባሉ። እነኚህ ልማት ቡድኖች ድንች በፊት አይሳኮ ነበር የሚካሄደው። ወደ ሙጎ ወደ አይሳኮ ሄደን ነበር ምርጥ ዘር እንደ ወረዳ ምናመጣ። እንደ ወረዳ ራሱ አቅም የሆኑን ልማት ቡድኖች ናቸው። በደቡብ ክልል በተለያዩ የስራ ዘርፎች ሴቶች በልማት ቡድን ተደራጅተው እየሰሩ መሆኑን የክልሉ ሴቶችና ህጻናት ቢሮ ኃላፊ ባይዴ ሙንዲኖ ገልጾም፣ ይህም የሴቶችን የኢኮኖሚ አቅም በማሳደግ ረገድ ከፍተኛ አስተዋጽኦ አበርክቷል ብሏል። በሁሉም መስክ በኢኮኖሚም በማህበራዊም በውሳኔ ሰጪነቱ መስክ ተሳታፊና ተጠቃሚ እየሆኑ ይገኛሉ። በተለይም የሴቶችን ኢኮኖሚ አቅም ለማሳደግ ሴቶች በልማት ቡድን ተደራጅተው በየአደረጃጀታቸው ከሚያገኙት ነገር ላይ እየቆጠቡ ንግድ እየነገዱ እንደዚህ በሰብል ልማት እየተደራጁ ኢኮኖሚ አቅማቸውን የማሻሻል ስራ ይሰራሉ። ያንንም እኛ በትኩረት እንሰራለን። ምክንያቱም የሴቶችን የኢኮኖሚ አቅም ማሻሻል ለሁሉም ችግሮቻችን መፍትሄ ነው ብለን ስለምናምን መፍትሄ መሆኑን ስለነገሩንም ማለት ነው። በመድረኩ ተሳታፊ የነበሩ ኃላፊዎችም ጥሩ ተሞክሮ ማግኘታቸውን ተናግረዋል። በጣም ደስ የሚል ስኬት ስለሆነ ምናልባት ይሄ እንደ ሀገርም ያሸለማቸው እንደሆነ ተናግረዋል። እና ይሄን ተሞክሮ በእኛ አካባቢ ለመተግበር ነው ያሰብኩት በግሌ ማለት ነው። ቻለ ተሞክሮ በምናይበት ሰዓት ያው ወደ አካባቢያችን ወስደን የምንተገብረው ይሆናል ማለት ነው። እንደኛም ወደ 3924 እንደ ደቡብ ኦሞ ዞን ማለት ነው ልማት ቡድኖች አሉና ከዛም እንግዲህ ለም መሬት ወዳላቸው አካባቢና በተለይ ይሄንን የግብርናውን ፓርት ተግብረው ውጤታማ ሊሆኑት ወደሚችሉት ባርት ወስደን ማስፋት እንደሚጠበቅብን ያየሁት። በደቡብ ክልል ከ64ሺ በላይ ሴቶች በተለያዩ የስራ መስኮች ተደራጅተው እየሰሩ ነው።